ከዚሁ ለየት ላርገውና ረሴን ይሄን በዚህ ዘግቸው በእግዚአብሔር ቃል ውስጥ በጣም ተደንቀው ሰው አለ ወይ? ከመጽሐፍ ቅዱስ አለኝ በጣም ብዙ አሉኝ ቀደም እንዳልኩሽ ብዙ ናቸው እኔ አንድ አንድ ሰው አይደለም ያለኝ በጣም ብዙ ሰው ነው ያለኝ መጽሐፍ ቅዱስ ውስጥ ያሉትን ሁሉንም አደንቃለሁ እግዚአብሔር ሰዎችን ሁሉንም አደንቃለሁ ግን አንድ ሰው ደግሞ በጣም የማደንቀው አለ ሱ ማለት አንቺ አታስቢውም ይሆናል አሁን ስነግርሽ እንዴት እንትናን ተቶ እንዴት እንትና ጋር ሄደ ለቲኝ ምናልባት ቲቺ ይሆናል ኢዮብ ነው በጣም የማደንቀው ሰው ኢዮብ ነው ከመጽሐፍቱም የማደንቀው ኢዮብ ነው የማደንቀው ኢዮብ ነው ለምን እንዴት አደነቀው ያልተጠበቀ ስለሆነብኝ ነው ኢዮብን የማደንቅበትን ምክንያት ነግርሻለሁ። ሰውየውን አናውቀው በመጽሐፉ ነው የምናውቀው። አንዳንድ ሰዎች ፊክሽን ነው እንኳን ይላሉ። ዝም ብሎ ፊክቲሽስ የሆነ ሰው ሊሆን ይችላል ያልነበረ እንዲህ አይነት ሰው ያልነበረ ሊሆን እንኳን ይችላል ይላሉ ግን አይመስለኝም ለምን በአዲስ ኪዳን ሙስ ስሙ ተጠቅሷል። ያዕቆብ ስሙን ጠርቶ ስለሱ ተናግሯል። ስለዚህ የነበረ ሰው ነው። መቼ ነበር የሚለውም ላይ ሊቃውንቱ ይወዛገባሉ። ወደ ቅርብ ያመጡታል ወደ ቅርብ ምናምን ያመጡታል አንዳንዶች ደግሞ ድሮ በአባቶች ዘመን በእና አብርሃም ዘመን የነበረ ሰው ሳይሆን አይቀርም ይላሉ። እኔም እንደሱ ይመስለኛል። ይሄ አሁን አይሁዳውያን በውል ሳይታወቁ በቁጥር በስተው ምናምን ብለው እግዚአብሔር ሕዝብ መሆናቸው ሳይታወቅ ሕግ ሳይሰጥ እና አብርሃም በነበሩበት በዚያ ዘመን ገደማ የነበረ ሰው ከሚሉት ጋር ነው የነሱ ነው የሚጥመኝ። ግን መጽሐፉ በጣም የተለየ መጽሐፍ ነው። ዝም ብለሽ ታሁን የመጀመሪያዎቹ ሁለት ምዕራፎች ባክግራውንድ ነው የሚሰጡሽ ስለ ሰውየውና በሰይጣንና በእግዚአብሔር መካከል ስለተፈጠረው በሰውየው የተነሳ ስለተፈጠረው ነገር ምናምን ተናግረው ምዕራፍ 3 ጀምሮ ግን እንትኑ ይጀምራል። መጽሐፉ አንደኛ ዝም ብለሽ ስታዩ ሊትሬቸር መጽሐፍ ነው። አስደናቂ የሆነ ሊትሬቸር ነው ዛም ታገኘው። ይሄ የዊዝደም ፖትሪ የጥበብ ቅኔ ነው ዛ የምታገኙ። ዓለሙ ሁሉ ተደንቆበታል በመጽሐፉ። ዓለሙ እነ ማርቲን ሉተር ሳይቀሩ ማርቲን ሉተር ስለሱ መጽሐፍ ያለውን ሳነብ ተደንቀያለሁ በጣም። ማርቲን ሉተር ራሱ ገርሞኛል። ዋዛ መነኩሴ አልነበረም ያነባል ፍልስፍናውንም ያውቃል። ካቶሊኮች መቼም ጎበዝ ናቸው በትምህርት ይታወቃል። በትምህርት ጎበዝ ናቸው እስከዛሬም ድረስ እነሱ ናቸው በአለም ሁሉ የትምህርቱን እንትን ሰቀለውት ይዘውት ያሉ እነሱ ናቸውና ማርቲን ሉተር እንደዛ አይነት ሰው ነበርና በጣም አስደናቂ ሊትሬቸር ነው መጽሐፉ። አንደኛው እንደው ዝም ብዬ ማለት ነው። ሁለተኛ የፍልስፍና መጽሐፍ ነው። ፍልስፍና በፍልስፍና ውስጥ የሚነሱትን ጥያቄዎች ሁሉ ያነሳ መጽሐፍ ነው። ማንን ከየት መጣ ምንድነው አሁን እዚህ ያደረግን ያለ ነው ከዚህ በኋላ ወዴት ነው ምን ሄደው የሚሆነው ሁሉ ለምንድነው ይሆነ ያለው ጻድቅ ሰው ለምንድነው መከራ የሚደርስበት ኢቪል ምንድነው ክፉ ነገር ምንድነው ክፋት ክፉ ነገር ኢቪል ምንድነው ከየት ነው የመጣው እነዚህ ጥያቄዎች ሁሉ የፍልስፍና ጥያቄዎች ናቸው። ይሄንን አሁን ዓለሙን የምናየውን ዓለም ለመረዳት የሚቀርቡ ጥያቄዎች ናቸው። ዋይ ሆነ ነገር ሲያይ ሰው ክፉ ነው በታለም ክፉ ነች ምናምን አይደል ክፋት ምንድነው ክፋት ከየት መጣ ምናምን ብሎ ነው የሚጠይቀው ፍላስፎ እንጂ እታለም ላይ አይደለም የሚያነጣጥረው ከየት አመጣችሁ ታለም
እንደዚህ ነው እና የኢዮብ መጽሐፍ እነዚህን ፊሎሶፊካል የሆኑ ጥያቄዎች ይጠይቃል። ይሄም ብቻ አይደለም ደግሞ ቴዎሎጂካል የሆነ መጽሐፍ ነው። የስነ መለኮት መጽሐፍ ነው። በእግዚአብሔር ስለሚያምን ሰው በእግዚአብሔር በጣም ስለሚያምን ሰው ምን ማለት ነው? በእግዚአብሔር ስለሚያምን ሰው ማለት ሁሉን የሚችል አምላክ እንዳለ ሁሉን የሚችል ሁሉን የሚወድ ጃስት የሆነ ፍትሃዊ የሆነ አምላክ እንዳለ ስለሚያምን ሰው ነው የሚናገረው መጽሐፉ። ይሄ ነው በጣም ፕሮብሌማቲክ የሚያደርገው መጽሐፉ ነው። አይሽ ከባድ የሚያደርገው ይሄ ነው። እግዚአብሔር የለም ብትይ ቀላል ነው። እግዚአብሔር የለም ካልሽ anything could happen anything ምንም አጠይቂ። እግዚአብሔር አለ። እሱም እግዚአብሔር ሁሉን የሚችል አምላክ ነው። እሱም ፍትሃዊ አምላክ ነው። ጻድቅ አምላክ ነው። ቅዱስ አምላክ ነው ብለሽ ስታምኚ ችግር ይፈጠራል። ታዲያ ከየት መጣ ይሄ ነው የሚባለው? ወዲያው ታዲያ ይሄ ሁሉ ግፍ ከየት መጣ? ይሄ ሁሉ የፍትህ መጓደል ከየት መጣ? ይሄ ሁሉ ጠማማነት፣ ይሄ ሁሉ ግድግድ ነገር ከየት መጣ? እግዚአብሔር እንደዚህ አንተ እንደምትለው ከሆነ ፍትህ ያለበት አምላክ ፍትሃዊ አምላክ ከሆነ why all this mess ነው የሚባለው። አይ በኢዮብ ህይወት እሱ ነው የሆነው። A mess took place. በጣም ኃይለኛ mess. እና nation. ምንም he didn't know. እኔና አንቺ ነን የምናውቀው አሁን። ምዕራፍ 1 እና ምዕራፍ 2 ለኛ ነው የተጻፉት። ኢዮብ አያውቃቸው። በእግዚአብሔርና በሰይጣን መካከል እየተካሄደ ያለውን ያንን ድርድር ያንን እንትን ኢዮብ አያውቀው። ምዕራፎቹን እንትን አድርጊያቸው። ባክግራውንድ ምዕራፎቹ ሁለት ናቸው። The first two chapters. ከዛ በኋላ ኤልፋዝ የተፈላሰፈባቸው አራት ምዕራፎች 3 ምዕራፎች አሉ። ባልዳዶስ የተፈላሰፈባቸው 3 ምዕራፎች አሉ። ሶፋር የተፈላሰፈባቸው 3 ምዕራፎች አሉ። የኤሊሁ 6 ምዕራፎች አሉ። የኢዮብ 20 ምዕራፎች አሉ። ጥያቄ ያዥጎደጎደባቸው ኢዮብ 20 ምዕራፎች ከባባድ ጥያቄዎች። በኋላ እግዚአብሔር ደግሞ የጠየቀባቸው ሌሎች 3 ምዕራፎች አሉ። እግዚአብሔርም መጣ በኋላ መጣ። የሚያስገርምሽ ሲመጣ ከኢዮብ ጥያቄዎች ከነዛ ሁሉ ጥያቄዎች ላንዱም መልስ አልሰጠም። ላንዱ and what did he do? የራሱን ጥያቄዎች ጠየቀ ደግሞ እሱ። የራሱን ጥያቄዎች 3 ምዕራፍ ጥያቄዎች አሽጎደጎደ እግዚአብሔር ደግሞ የኢዮብን ጥያቄ አንዱንም ሳይነሳ የራሱን ደግሞ 3 ቻፕተር ሙሉ ጥያቄ አሽጎደጎደ። ኢዮብና እግዚአብሔር 2 ምዕራፎች ላይ ደግሞ ተናገሩ። ሁለቱ ትንሹን ኢዮብ ተናገረ፣ አብዛኛውን እግዚአብሔር ተናገረ። ምዕራፍ 40 ምዕራፍ 42 ላይ ኢዮብ ትንሽ ተናገረ። አፌን እጄን ባፌ ላይ ይችላል የማላቀውን ነገር ነው የተናገርኩት። እጸጸታለሁ ምናምን ብሎ ነሽ። ይሄ ነው በጣም ፕሮፋውንድ የሚያደርግልኝ ለኔ መጽሐፉ። ዛሬ እኛ በጣም ሲምፕል መልስ ልንሰጠን ሞክራለን። ኤቫንጀሊካልስ እንኳን ሲምፕል መልስ አሁን አንዳንድ ሰዎች ምን ይላሉ? ኢዮብ ያ ሁሉ መከራ ይደረሰበት መከራ ይደርስብኛል ብሎ ስለፈራ ነው አስቀድሞ እንዴ ምን ትምህርት ሰምተሻል? ተምሬያለሁ። ይፈራ ነበር ይፈራ ነበርና ፍራቱ አገኘው እንደሱ ነው ይሰራ። በጣም ሲምፕል መልስ ነው ይሄ። ይሄ ዝም ብሎ ናይቭ የሆነ ሰው የሚሰጠው መልስ ነው። እዴ እግዚአብሔርና ሰይጣን ሲተደረደሩት ያ ሁሉ ነገር ምናምን እሱ ባይፈራ ኖሮ ያ ነገር አይሆነው ነበር ማለት ነው። እግዚአብሔር ራሱ እኮ ነው ይላከው። ለሰይጣን እኮ ግሪን ላይቱን ይሰጣው። እና መጽሐፉ በጣም ፕሮፋውንድ ነው። ስለዚህ በጣም ለኔ በጣም ይስበኛል። በጣም እንደሱ አይነት መጽሐፍ ቅዱስ ውስጥ የለም። መኖሩ ደግሞ አስገርሞኛል። እግዚአብሔር እንዲህ ያለ ዲፕ የሆነ መጽሐፍ ማንም ሰው እንትን ዳይቭ አርጎ የማይደርስበት። ኢዮብ እኮ እንደው አንዷን ላውጣልሽ አንዷን ኢዮብ እንዴት በእግዚአብሔር የሚያምን ሰው እንደነበረ እንድታይ እንዴት በእግዚአብሔር የሚያምን ሰው እንደነበረ ምዕራፍ 19 ኢዮብ ምዕራፍ 19 የውልሽ የሚለውን ቁጥር 23 ጀምሮ
ምን ነው አሁን ቃሌ ቢጻፍ? ምን ነው በመጽሐፍ ውስጥ ቢታተም? ምን ነው በብረት ብርና በእርሳስ በአለቱ ላይ ለዘላለም ቢቀረጽ? እኔን ግን የሚቤዥኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴም ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ከእኔም ሌላ አይደለም። ልቤ በመናፈቅ ዝሏል። ተመልከሽው፣ ይህ እኮ የሚያስደንቅ ነገር እኮ ነው። እንደዚያ ያለ መከራ ውስጥ ሆኖ ስለ እግዚአብሔር ደግሞ የሚለውን ተመልከች። በምድር ላይ ይቆማል፣ በመጨረሻው ዘመን በምድር ላይ ይቆማል። ይሄ እኮ ይሄ ወንጌል እኮ ነው፣ የወንጌል እውነት ነው። እኔ ደግሞ አይዋለሁ፣ ራሴ አይዋለሁ፣ ሌላ ሰው አይደለም፣ ራሴ አይዋለሁ። እውነቱን እኮ ነው፣ ያየዋል። እንነሳ የለም ሁላችንም፣ በክርስቶስ ፊት እንቆም የለም፣ አየዋለሁ። ልቤ በመናፈቅ ዝሏል የሚልሽ እዛ መከራ ውስጥ ሆኖ ሎንጊንጉ ምን እንደሆነ ናፍቆቱ ምን እንደሆነ ይሄ ከዚህ ከቁርበቴ ተላቅቄ ይሄ በስባሹ ምናምን ኦልሬዲ በስብሷል ላይ ወለ ከዚህ ወጥቼ ፊት ቆማለሁ፣ አየዋለሁ፣ አይኖቼ ያዩታል ብሎ እንደዚህ ያለ የእምነት ንግግር እኔና አንቺ ጋር የለም። በጤና እየተንቀሳቀስን ባለ ነው ጋር የለም። እዚያ መከራ ውስጥ ያለ ሰው ግን እንደዚህ ብሎ ይናገራልና ኢዮብን በጣም አደንቃለሁ፣ መጽሐፉንም በጣም ወደዋለሁ። አዲስ ሆምወርክ ነው ለሁላችንም፣ ለሚመለከቱት በሙሉ እንደገና የኢዮብ መጽሐፍን እኔ ለራሴ እንዳጠናው ነው የጋበዝከኝ ጋሽ በቄ ቴንኪዩ። ከዚህ ቀጥዬ የሚጠይቅህ እንደው በህይወት በቀሪ ዘመን ብለህ የምትመኘው ድሪም አለ? ድሪም ዱ ዩ ድሪም አት 75? በሰባ አምስት አመት ሰው ድሪም ያደርጋል? ወይ እንደ ጣኑን ይህን ሳታሳየኛት ውሰደኝ እንዳለው። አይ እውነቱን ለመናገር እኔ ድሮም ይሄን ያህል ብርቱ ድሪመር አልነበርኩም። ምኞት ምናምን ምናምን ኖሮኝ ያውቃል፣ ግን ድሪም ምናምን የሚባለውን ነገር ብዙ አላውቀውም። አሁን እውነቱን ለመናገር ምንም ድሪም የለኝም፣ ምንም ድሪም። ዋይ ያልሽኝ እንደሆነ እኔ ስዘጋጅ የኖርኩት 2009 ለመሞት ነው። 2009 ለመሞት ነው ስዘ በደንብ ተዘጋጅቻለሁ። በደንብ ኑዛዜ አድርጌያለሁ። ኑዛዜን ውልና ማስረጃ ወስጄ አጸድቄያለሁ። ጠንቃቃ አዎ፣ ጨርሼ ነው ቁጭ አልኩት። እሄዳለሁ። እንደዚህ ነበር አማምን የነበረው፣ የተሳሳትኩ አይመስለኝም። ግን እግዚአብሔር የሆነች ነገር ሰውሮብኝ የነበረ ይመስለኛል። የሆነ ነገር ሆን ብሎ እንዳደረገው ይመስለኛል። ለምን አሁን የገባሁበት ነገር ጨርሶ የተለየ ነገር ነው። I was not prepared for this one. ጨርሶ I was not prepared. እና እግዚአብሔር ይሄንን ስለሚያውቅ ይመስለኛል ደብቆኝ ነበር እሷን ነገር። አላወኳትም፣ ግን እሱ ተናግሯል። አሁን በኋላ ነው የገባኝ። ከዛ መጻፊው ጽፌዋለሁ። ያ ትንቢት አለ ፓስተር በድሉ የተናገረው። ፓስተር በድሉ ነብይ ነው። እሱ ራሱ ያውቀው እንደሆነ እርግጠኛ አይደለሁም። ምን ያህል ነብይ እንደሆነ እሱ ያውቀው እንደሆነ አላውቅም እንጂ እኔ ብዙ ተናግሮልኛል። እሱ ሁለት ጊዜ በደንብ ተናግሯል። ይሄ መጨረሻው ግን እዛ ጣልቃ እየገባው ሲል ምንድን ነው የተናገረ? እዛ ጁላይ 4 ስንት መሆኑ ነው? 1910 ነው የሚሆነው። 7 ዓመት ቀደም ብሎ ሌላ 7 ዓመት አለ የሚል ትንቢት እኮ ተናገረ። ኦኬ፣ ጽፌዋለሁ መጽሐፍ ውስጥ። ኦኬ፣ የአንድ ሳምንት ፕሮግራም ነበራቸው። የጾምና የጸሎት ጊዜያቸው ነበረ። አኑዋል ፕሮግራማቸው ነበረ። ጋበዙኝ፣ ሄድኩኝ እና በየቀኑ እነሱ በጸሎት ይውላሉ። 11 ሰዓት ምናምን ላይ ጀምሮ ሰው ከስራ ሲመለስ ነው የኔ ፕሮግራም። ቃል አካፍላለሁ። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ እሁድ ደረሰ ማለት ነው። እሁድ ጠዋት ኖርማል የአምልኮ ጊዜ ያደረጉ፣ ማታ ላይ የመደበኛው ፕሮግራም ያልቃል የጾም ጸሎቱ እና ማታ ላይ እግዚአብሔር ቃል አካፈልኩ። ሲጨርስ ለጋሽ በቀለ እንጸልይለታለን ተባለ። እንጸልይለታለን ጉባኤው ይቆምና በቀለ ደግሞ እዚህ መጥቶ ይንበረከክና እንጸልያለን ተባለ። ወጣሁና ተንበረከኩ። ጸለዩልኝ ሽማግሎቹ እጅ ጭነው ጸለዩልኝ። በድሉም እዛው አብሯቸው ያለ መስሎኝ ነበረ። በኋላ ግን አሜን ሲባል ቀና ስል ሳየው ሂ ዋዝ ኖት ዴር አይ ዶንት እዛ አልነበረም። እዛ ጋር ቁጭ ብሎ ነው ያየሁት። እንዲህ ቀና ስል ከተንበረከኩበት እዛ ጋር ወንበር ይዞ ፈንጠር ብሎ እዛው መድረክ ላይ ነው፣ ግን እዛ ኮርነር ጋር ቁጭ ብሏል። እና ተነሳና መጣና አጭር ነገር ተናገረ። ያለው ምንድን ነው? ሌላ 7 ዓመት አለ አለ።
በጥያቄ የማትጠብቀው በፈቃዴ እውቀት የምትራመድበት አዲስ ምዕራፍ ነው። እመራሃለሁ እጠብቀሃለሁ አዲስ ምዕራፍ ነው የሚል ሁለት ጊዜ አለ። ሌላ 7 አመት ይላል። እኔ 7 ከምትለዋ ጋራ ጉዳይ ስለነበረኝ ቀደም ብሎ 7 ሲል በቃ 7 አመት ቀረኝ ብዬ ወሰድኩ ማለት ነው። እንደዚህ ነው የወሰድኩ። 7 አመት ቀረኝ 7 የምትለው ነው የወሰድኩ እና ቀረችኝ 7 አመት ብዬ ጻፍኩ። በ2009 በቃ የኔ ነገር ያልቃል ማለት ብዬ ጻፍኩኝ። እና ሰው ሁሉ በቃ ይሰው ይብድ ነው በቃ አንድ ጊዜ ኢየሱስ ሊመጣ 37 አመት ቀርቶታል ይላል። እሱ ደሞ ራሴ ደሞ 7 አመት በኋላ ሄዳለሁ ይላል። በቃ ዝም ብሎ ቀይሬ ነው ይሰው ይምናምን አሉኝ ብዙ ሰዎች። ግን እኔ አልቀጃበርኩ ሰምቼ ነው። እግዚአብሔር ደሞ ሌላ የምትለው ከኔ ተደብቀ ነበር። ራሴ ነኝ ጻፍኳት እንትኑ ላይ በድሉን በጽሁፍ ሰጠኝ አልኩት። በጽሁፍ ሰጠኝ እሷም ነው ዘመጻፍ ላይ ያስቀመጥኩት። እና አሁን በኋላ ነው አሁን ጊዜው ኮሊ ቀርብ ትንሽ ሊደርስ ትንሽ ወራት ሲቀሩት አንዲት እህት ነች አንዲት እህት ብዙ ጊዜ እንደዚህ ሲባል ስለምትሰማ ሆን ብላ አንድ ቀን ራት ጋብዛኝ ሆቴል ራት ጋብዛኝ ከዛ ወደ ቤቴ ስታደርሰኝ አንተ እኮ የተሳሳትክ ይመስለኛል አለች። ምንድነው የተሳሳትኩት አልኳት። እቺ 7 አመት እኮ ምናምን ያልካት እሷ እውነት እኮ አይደለች ምናምን ምንድነው ሌላ 7 አመት እኮ ነው የሚለው አለች። ሌላ እኮ ማለት አንተ ካሰብከው ውጪ እኮ ማለት ነው። ስለዚህ አንተ ያልከው 7 ዘንድሮ ያልቃል እውነት ነው ግን እግዚአብሔር ያለው ሌላ 7 ነው እኮ ያለው አንተ ያልከውን አይደለም አለች። ሳይባርከን እንደገና ምን አሽኝ ትቆይ ድግም ይልኝ አልኳት። እኔ ለመፈጽዋን አስተዋልኩትም ነገሩ ነገርችኝ እንደገና ሌላ 7 እኮ ነው የሚለው ሌላ ከተባለ እኮ አንተ ያሰብከው 7 አይደለም ማለት ነው አለችኝ። በኋላ ይገርምሻል እንደዚህ አይቼው አላውቅም አልኳት። እንደዚህ ሆነ ያልኳት አለች። አሁን ያቺ እህት በህይወት እኔ እንደዚህ አይቼው አላውቅም አልኳት። በቃ እሱ ነው አሁን ሲመጣ ሳየው እውነትም ሌላ ነው። ደሞ ልክ እግዚአብሔር እንደተናገረው ነው። በጥያቄ የምትጠብቀው አይደለም በፈቃዴ እውቀት የምትራመድበት አዲስ ምዕራፍ ነው ነው የሚለው። እውነትም ይሄ አዲስ ምዕራፍ ነው በጣም አዲስ ምዕራፍ ነው። ስለዚህ እኔ እግዚአብሔርን ምንድነው ያልኩት ይሄ የኔ ምዕራፍ አይደለም የኔን ጨርሻለሁ የኔ ተዘግቷል አልቋል ይሄ ያንተ ምዕራፍ ነው አይ ጊቭ አፕ በቃ ላንተ እጄን ሰጠው በሙሉ እንደወደድ ቀርገህ ምራኝ በቃ ምንም እኔ አሁን እንትን የለኝም ፈቃዴ ይሄ የምለው ነገር የለኝም አንተ እንድትመራኝ ፈልጋለሁ 100% እንድትመራኝ ፈልጋለሁ ብዬ ራሴን ለሱ ሰጣሁልሻለሁ። ስለዚህ ያው እየመራኝ ነው እግዚአብሔር ይመስገን። ደሞ እመራሃለሁ ነው የሚለው ራሱ እኮ እመራሃለሁ እጠብቃለሁ ደሞ ይላል። አንዳንዴ ፍርሃት ልጤ ወደ ውስጤ ስትመጣ አይ ባካቸው አላወቃቸው ጌታ እጠብቃለሁ ብሎኛል እላለሁ ለራሴ እጠብቃለሁ ብሎኛል ማንንም ምንም አያርገኝም ምናምን እላለሁ። እንዴ ነው እልሻለሁና ህልም የለኝም ይሄንን ቻፕተር ይሄ ቻፕተር የጌታ ነው የኔ አይደለም የኔን ዘግቻለሁ ድሮ ጌታ ይባረክ። እንደዚህ ከእንግዲህ ወዲያ የምታልመው ቤተክርስቲያን እንዲሆና የሚል ነገር ስዬ ነው ባይምሮ ይስጠይቅ። ጌታ ይባርክ ጋሽ በቅዬ። በመጨረሻ የመጨረሻ ጥያቄ እንደው ለተመልካቾች ብዙ ባንተ የተገለገልን ብዙ ምዕመን ነው የሚያይ በቴሌቪዥኑ በላይ ና እስቲ ለህዝብ የምትናገረው መልእክት ካለ ደስ ይሄን ብናገር ሳልናገር አልለፍ የምትለው ነገር ካለ ብትነግራቸው ደስ ይላል። ብዙ ነገር የለኝም ሰው ሲሰማኝ ኖሯል ብዙ ዘመን ምንም ከኔ ያስቀረሁት ነገር ያለ አይመስለኝም። ማስቀር አይነት ሰውም አይደለሁም። ዝርግፍ ነው ሁሉን ነገር የማደርገው እና ዝርግፍ ያለው እኔ የምለው ጌታ ኢየሱስ አለ በዙፋኑ ላይ አለ። ፕሮግራም አለው አጀንዳ አለው ለዓለሙ ለሰው ዘር ሁሉ አጀንዳ አለው ለኢትዮጵያም አለው እና ያንን ፕሮግራሙን ወደ ብርሃን እያመጣው ነው እየተገበረው ነው። እዛ ሲዝን ላይ ነው አሁን ያለነው። ሲናገረን እንደነበረው በሙሉ ወንጌል ውስጥ የቆዩ ሰዎች ያውቃሉ። ልጆች አሉኝ ደብቄ የማሳድጋቸው ልጆች አሉኝ የማታቀዋቸው ልጆች አሉኝ እነሱን አስነሳለሁ አስቀናቸው እንደዚህ ሰምቻለሁ። ብዙ የሙሉ ወንጌል ሰዎች ሰምተዋል። አስቀናችኋለሁ ልጆች አሉኝ ደብቄ የማሳደጋቸው ሲል ይሄው አሁን እየተነሱ ነው። እግዚአብሔር አሁን እየተነሱ ነውና
ወደ ጌታ ነገር እንመለስ። ብዙ ዘመንም የቀረን አይመስለኝም። ጥቂት ዘመን ነች። በጥቂት ዘመን ግን እሱ ብዙ ስራ የሚሰራባት አይነት ዘመን ነች። አጀማመሯም ያስታውቃል። ስለዚህ ለጌታ ነገር ጆሮም ልብም ስጡ። ደግሞ ከእርሱ ጋር አብራችሁ ለመፍሰስም በምትችሉት እግዚአብሔር ጸጋ ይሰጣችኋል። ሞክሩ። እግዚአብሔር ነው። ሰው ደግሞ ሰው ነው። ብዙ ነገር አይገባውም። ብዙ ነገር ቶሎ አያስተውልም። እያደረ እየዋለ ሲሄድ ነገር ምናምን እየገባው ይሄዳል። ግር ካላችሁ እየሆነ ያለው ነገር ግር ካላችሁ ዝም ብላችሁ ቆሙ። ጌታ ሆይ አልገባኝም። በእነዚህም ላይ ምንም ማለት አልፈልግም። አንተ እንድታሳየኝ ይፈልጋለሁ፣ እንድታስረዳኝ ይፈልጋለሁ ብላችሁ ቆሙና ጠብቁት። በቃ እንደሱ ነው የሚሻለው። ካልገባን ምንም አይደለም። እግዚአብሔር እስኪያስረዳን ማንኛችንም ሊገባን አይችልም። ይሄ ደግሞ የአእምሮ ጉዳይም አይደለም። በአእምሮ የሚደረስበትም ነገር አይደለም። እግዚአብሔር በቅዱስ መንፈሱ ማብራት አለበት። እሱ ብርሃን ይሁን ሲል ነው የሚበራልን። ስለዚህ ቁሙና ባክ ጌታ ሆይ አብራልኝ፣ እኔ አልገባኝም። ቢገባኝ ደግሞ ካንተ ጋር ወግናለሁ፣ ካንተ ጋር አብሬ መሄድ እፈልጋለሁ በሉት ነው ማለት የምፈልገው። ጌታ ይባርክ ጋሽ በቂ። በጣም ነው የማመሰግነው። እንደ አንድ መዝሙር የድሮ መዝሙር ብትዘምር አብሬ ዘምራለሁ። የቀድሞ እሷ በጣም እንትን የጽዮን መዝሙር የሚበጀኝ ህይወቴን እንቁ ቢያጥላሉብኝም ሰዎች ሳያውቁ እኔ ሰምኘው የህይወትን ተስፋ መሮት ይዣለሁ ዋላ እንዳልጠፋ እዚስ ተስፋ ያለኝ ምኞቴ ተጋዳይ መሆን ነው እስክደርስ ቤቴ። እኔስ ተስፋ ና ያለኝ ምኞቴ ተጋዳይ መሆን ነው እስክደርስ ቤቴ። God bless you. ይባርክሽ። Say the thing.